Wegagen Bank bolet chaser budget amet ka tax befit ka 1 billion birr belay tirf magnetun astawqem ka 2009 budget amet gar sin nezatsarm 49 bemeto chimare masayetun ka bal aksionosh gar beneberaw taklalla gubay lay tegelcwal wenishet dejene Wegagen Bank የባለ አክሲዮኖች 25ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤውን አካሂዷል። በ2010 በጀት ዓመትም በሀገሪቱ ተከስቶ የነበረው አለመረጋጋት በአጠቃላይ የባንኩን እንቅስቃሴው ላይ ተጽዕኖ ነበረው። በዚህ ሂደት ውስጥ ግን አልፎ ባንኩ ትርፋማ መሆን ችሏል። በበጀት ዓመቱ መጨረሻ ከግብር በፊት ብር 1.05 ቢሊዮን ያልተጣራ ትርፍ ለማግኘት የተቻለ ሲሆን አጠቃላይ ትርፉ ከታቀደው ጋር ሲነጻጸር የቅዱን 105 በመቶ ማሳካት እንደተቻለ ያሳያል። በሀገሪቱ በነበረው ነባራዊ ሁኔታ የታማሚ ብድር መጠኑም 4.1 በመቶ መድረሱንም ተገልጿል። በ2010 በጀት ዓመትም የውጭ ምንዛሬ ግኝትን ለማሳደግ የተለያዩ ቅዶችን ይዞ እየሰራ እንደነበረም ተገልጿል። በበጀት ዓመቱ በሀገሪቱ ተከስቶ በነበረው የጸጥታ ችግር ምክንያት በርካታ ደንበኞቻችን ስራ ሰርተው ድራቸውን ለመመለስ በመቸገራቸው ምክንያት ነው። በበጀት ዓመቱ 345.7 ሚሊዮን የአሜሪካ ዶላር ለመሰብሰብ ተችሏል። ይህ ማፈጻጸም ካለፈው ዓመት ተመሳሳይ ወቅት ሲነጻጸር 18.7 በመቶ ቅናሽ ያለው ሲሆን ከቁሩ አጋር ሲነጻጸር 58.1% በመቶ ማሳካቱን ያሳያል። አሁን ላይ ባንኩ የባለ አክሲዮኖችን ቁጥር 3199 አድርሷል። በጠቅላላ ጉባኤ ላይም ባለ አክሲዮኖች የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። ባንኩ አጠቃላይ ሀብቱን በ2010 በጀት ዓመት ከብር 29 ቢሊዮን ወደ 27.3 ቢሊዮን ማሳደጉንም የባንኩ ዋና ስራ አስፈጻሚ አቶ አራያ ገብረ እግዚአብሔር ገልጿል። ባንኩ የታማሚ ብድር መጠንን ለመቀነስና ባንኩን ለማሳደግ የተለያዩ እቅዶችን ይዞ እየሰራ እንደሚገኝም ገልጿል። በየደረጃው ያለው የክትትል ስራ አጠናክሮ መቀጠል ትንሽ ችግር ያለባቸው እንትን ሆነ ደግሞ ሪስትራክቸር ሪስኬጁል በማድረግ የክፍያ እንትናቸውን ጊዜ መስጠትና በተሻለ ሁኔታ ከፍለው እንዲጨርሱ እድል መስጠት እንደ ዳይሬክሽን ያዝነው ጉዳይ ነው። ቴክኖሎጂንም መሰረት ያደረገ በሰራተኞቻችን ካፓሲቲ ቢልድ በማድረግ የባንኩን ተደራሽነትም እንደዚሁ በማስፋፋት ያለንን የገበያ ድርሻ ከፍ አድርገን ተመራጭ ባንክ ማድረግ ነው። በአሁኑ ወቅት የወጋገን ባንክ በሀገሪቱ 312 ቅርንጫፎች ያሉት ሲሆን ከ4000 በላይ ሰራተኞችም አሉት።